ሰላም ሰላም፣ የተከበራችሁ የተወደዳችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው እኔ ጋ። እንግዲህ ባለፈው ጊዜ ክፍል አራት ነበር ይዤላችሁ የመጣሁት። ልቅቄላችሁ የነበረው ክፍል አራት ነው፣ የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና 2015 ላይ የወሰዱትን ክፍል አራት ልቅቄላችሁ ነበረ። ዛሬ ደግሞ በክፍል አምስት ተመልሼ መጥቻለሁ ማለት ነው። እዚህ ጋር ቦርድ ዋይት ቦርዱ ላይ እንደምትመለከቱት የስድስተኛ ክፍል አካባቢ ሳይንስ መልቀቂያ ፈተና ክፍል አምስት ይላል። 2015 ህዝባር 2023 በፈረንጆች ማለት ነው። ለሚከተሉ ጥያቄዎች ትክክለኛውን መልስ በመምረጥ በመልስ መስጫ ወረቀት ላይ አትኩሩ ይላል። ጥያቄ እስከ 14 ነበር በባለፈው ጊዜ የለቀኩላችሁ። ዛሬ ደግሞ 15 16 17 ጥያቄ እስከ 17 ሶስት ጥያቄዎችን ይዤ ነው የመጣሁት ማለት ነው ዛሬ። ጥያቄ ቁጥር 15 ከሚከተሉት ስለ ታዳሽ ጉልበት ምንጮች ትክክል የሆነው የቱ ነው? ስለ ታዳሽ ጉልበት ምንጮች ትክክል የሆነው የቱ ነው? ታዳሽ ጉልበት ይሄ ሪኒውዌብል ምን ሪኒውዌብል የምንላቸው ማለት ነው። ሊታደስ የሚችሉ አካባቢን ይበክላሉ። ታዳሽ የምንላቸው እንደ ፀሐይ አይነት ነው። ነፋስ፣ ውሃ የመሳሰሉት ታዳሽ ናቸው። አካባቢን ይበክላሉ። ልተዋ አካባቢን ይበክላሉ። ለነዳጅ ታዳሽ ጉልበት ምንጭ ነው። ሐመር ውሃ ስንጠቀምባቸው ያልቃሉ። መ በቀላሉ ሊተኩ የሚችሉ ናቸው። ትክክል የሆነው ነው። ትክክል የሆነው የቱ ነው? አካባቢ ይበክላሉ። አካባቢን አይበክሉም። ታዳሽ የሚታደሱ አካባቢን አይበክሉም። እንደ ፀሐይ አይነት ማለት ነው። ነዳጅ ታዳሽ ጉልበት ምንጭ ነው። ነዳጅ የታዳሽ ሳይሆን ታዳሽ ያልሆነ የጉልበት ምንጭ ነው። ነን ሪኒውዌብል የምንላቸው ናቸው። ስንጠቀምባቸው ያልቃሉ። አያልቁም። እነዚህ ታዳሽ የሆኑ ጉልበት በየቀኑ ስለሚታደሱ አያልቁም። በቀላሉ ሊተኩ የሚችሉ ናቸው። እውነት የሆነው በቀላሉ ሊተኩ የሚችሉ ናቸው ማለት ነው። በቀላሉ ሊተኩ የሚችሉ ናቸው። ስለዚህ መልሳችን ምንድን ነው የሚሆነው? ምን የሚሆነው ማለት ነው። በቀላሉ ሊተኩ ይችላሉ። ምክንያቱም ዴይ ቱ ዴይ ነገ ዛሬ ያየነው ፀሐይ ነገ ምናያታለን ማለት ነው። ንፋስም እንደዚያው። ስለዚህ እነዚህ ታዳሽ ከሚባሉት ይመደባሉ። ታዳሽ ያልሆኑ ጉልበት የምንላቸው እነዚህ እንደ ነዳጅ አይነት ታዳሽ ያልሆኑ ናቸው ማለት ነው። ያልቃሉ። ስለዚህ ለመተካት በጣም ሚሊየንስ ኦፍ ይርስ ነው የሚያስፈልጉት ማለት ነው። ጥያቄ ቁጥር 16 ከሚከተሉት ውስጥ የዘንባይ ወለል ቀላል መኪና አገልግሎት የሆነው የትኛው ነው? የዘንባይ ወለል ቀላል መኪና አገልግሎት የሆነው የትኛው ነው? አሌታ ውሃ ውሃን ከጉድጓድ ለመቅዳት፣ ለከባድ ዕቃን መኪና ላይ ለመጫን፣ ሐመር ውሃ ለመሰርሰሪያነት፣ መ አንድን ነገር ለሁለት ለመክፈል። ይሄ እንደ መጥረቢያ አይነት ነገሮች ሊሆኑ ይችላል። ለመሰርሰሪያነት ደግሞ ድሪል መውሰድ ትችላላችሁ። ውሃን ከጉድጓድ ለመቅዳት ደግሞ ይሄ ፑሊ ሲስተም በገመድ ላይ እየተንሸራተተ የሚወጣው የምንስበው ነገር ማለት ነው። ከባድ ዕቃን መኪና ላይ ለመጫን ወይም ደግሞ ህንፃ ላይም ሊሆን ይችላል የምንጭንበት፣ ያ ምን ተብሎ ይጠራል? ዘንባይ ወለል ቀላል መኪና ተብሎ ይጠራል ማለት ነው። ስለዚህ ለመልሳችን ይሆናል ማለት ነው። ጥያቄ ቁጥር 17 ከሚከተሉት አንዱ የሙቀትንና የከፍታን ግንኙነት ይገልጻል። የሙቀትንና የከፍታን ግንኙነት ይገልጻል። ያው ከፍታ ሲጨምር ሙቀት ይቀንሳል። በከፍታ ቦታ ላይ ቀዝቃዛ ነው የሚሆነው ማለት ነው። ከፍታ ሲቀንስ ሙቀት ይጨምራል። ዊች ሚንስ ታች በጣም ይሞቃል ማለት ነው። ስለዚህ አሁን ምን አይነት አካባቢ እንደምነግራቸው አላውቅም። ብቻ የምታውቁት እንጦጦ ተራራና ታች ፒያሳ አካባቢ ብትመለከቱ እንጦጦ ተራራ ላይ በጣም ቀዝቃዛ ነው። እንደገና ደግሞ ታች ወደ ታች ስትወርዱ ወደ 4 ኪሎ ኦር ደግሞ ወደ ፒያሳ አካባቢ ስትመለከቱ ደግሞ ትንሽ ይሞቃል ማለት ነው፣ ሙቀት ነው። ስለዚህ ከፍታ በቀነሰ ቁጥር ሙቀት ይጨምራል። ከፍታ በጨመረ ቁጥር ደግሞ ሙቀት ይቀንሳል ማለት ነው። ስለዚህ የከፍታን ግንኙነት ይገልጻል ይላል። ከፍታ ሲጨምር ሙቀት ይጨምራል። ከፍታ ሲጨምር ሙቀት ይጨምራል። አይደለም፣ ውሸት ነው። ከፍታ ሲቀንስ ሙቀት ይጨምራል። ትክክለኛ መልስ ለ ነው ማለት ነው። እዚህ ጋር ከፍታና ሙቀት ግንኙነት የላቸውም። ግንኙነት
አላቸው። አንዱ ግንኙነታቸው ምንድን ነው? አንዱ ሲቀንስ አንዱ ይጨምራል ማለት ነው። ከፍታ ሲቀንስ ሙቀት ይቀንሳል። ከፍታ ሲቀንስ ሙቀት ይቀንሳል። ተቃራኒ ነው ከዚህ ጋር። ከፍታ ሲቀንስ ሙቀት ይጨምራል እንጂ አይቀንስም። ስለዚህ መልሳችን ለ ይሆናል ማለት ነው። ስለዚህ ለ ነው መልሳችን ማለት ነው። የዛሬ ጥያቄዎች እንደወደዳችሁ ተስፋ አደርጋለሁ። እንግዲህ አሁንም በድጋሚ ማሳሰባችሁ ነገር ቢኖር ለቻናሉ በጣም አዲስ የሆናችሁ ሰዎች ቻናሉን በመቀላቀል ቤተሰብ ሁኑ። አበረታቱኝ። ቪዲዮዎችን ላይክ ሼር በማድረግ ለሌሎች እንዲደርስ አድርጉ። ሰብስክራይብ እንዲያደርጉ ሌሎችንም ለሌሎች ለጓደኞቻችሁ ሼር አድርጉ። አሁንም ደግሞ ለማስተዋወስ የምፈልገው ነገር የተሻለ ነገር መሰራበት ጊዜ ይመጣል። ማለትም አሁን ከዚህ ከ8ኛ ክፍልና ከ6ኛ ክፍል ነው የተነሳሁት። ወደፊት የመስራቱ አቅሙ አለ፣ ግን ለዛ ደግሞ በጣም ብዙ ነገሮች፣ ብዙ ማቴሪያሎች ያስፈልጋሉ፣ ብዙ ነገሮች። ስለዚህ ቶሎ ሰብስክራይብ አድርጉ። ቶሎ ሰብስክራይብ አድርጋችሁኝ 1000 ከሞላው እኔም ደግሞ ዩቲዩብን እጠይቃለሁ ማለት ነው። ስለዚህ እናንተ ቶሎ ሰብስክራይብ ባደረጋችሁኝ ቁጥር 1000 ይሞላል። ከዛ በኋላ ያው ኢኮኖሚ ትንሽ በኢኮኖሚ ስትሪንግስ እያገኙ በሄድኩ ቁጥር ጥሩ ነገሮችን ይዤ እመጣለሁ ማለት ነው። እስከ ዩኒቨርሲቲ ድረስ ያሉ ጥያቄዎችን ይዤ የመምጣት ሰፋ አድርጌ የሚከብዱ ፓርቶችን መሬት